የሆነ ሀገራዊ ሰልፍ ነው የተካሄደው በዚህ በመስቀል አደባባይ። የህዝባዊ ሰልፉ አጠቃላይ ድባብ እንዴት ነበር? ካላማውስ ጋር ተያይዞ የሚፈለገው መልእክት ተላልፏል? ህዝቡ ስለ ኢትዮጵያዊነቱ ያሳየው ምላሽ ምን ይመስላል ከሚለውን ጀምር እስቲ። አይ ቲንክ ጥያቄዎቹን መመለስ የሚችለው ህዝባዊ ትዕይንቱ ምን ይመስላል የሚለውን ነጋሪ እስከማያስፈልገው ድረስ፣ ዜናም መስራት እስከማያስፈልገው ድረስ ማየትና መስማት ለሚችል ራሱን የቻለ ግልጽ ደብዳቤና ግልጽ መልእክት ነበር ማለት ነው የሚቻለው። እንደዚህ አይነት ህዝባዊ ማዕበል ታይቶ የሚታወቀው በ1997 ዓ.ም ቀድሞ የነበረውን የኢህአዴግ አገዛዝ ህዝቡ ለመጣል ያደረገበት ነበር። ከዛ በመቀጠል እንግዲህ ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ሰኔ 16 ለድጋፍ የወጣ ህዝብ ተየንተ ህዝብ ነው በእንደዚህ አይነት መልኩ ያየ ነው። እንግዲህ ዛሬ ለሶስተኛ ጊዜ ነው ብዬ ማስበው። በተለይ ደግሞ ሀገራችን ከገጠማት ወቅታዊ የሉዓላዊነትና የነጻነት ጉዳይ ጋር በተገናኘ ህዝቡ ከሌሊቱ 9 ሰዓት ጀምሮ ወደ መስቀል አደባባይ ተሞ በሚሊየንስ የሚቆጠሩ ከተማችን ነዋሪዎች ለመላው ዓለም በተለይ ለምዕራቡ እንዲሁም ደግሞ በሀገራችን ውስጥ እየተሾፈሩ ላሉት ለሸኔና ለትነግ ቡድን እየተናገረ ያለው በሌላ ነገር ብትመጡ ኢትስ ኦኬ፣ በሀገር ግን ከመጣችሁ ያለችን አንድ ስለሆነች ያለንን ንብረት አይደለም ያለንን እውቀት አይደለም ያለንን ገንዘብ አይደለም ህይወታችን ራሱ ለመስጠት ተዘጋጅተናል፣ ስለዚህ ሁሉም ይወቀው የሚል መልእክት ነው ለዓለም እያስተላለፈ ያለው ማለት ነው። ስለዚህ ፐርፐዙ ምንድን ነው ተብሎ ከተጠየቀ የዚህ ፕሮግራም ወይም ትዕይንተ ህዝብ በመርሃ ግብሮቹ እንደተመለከት ነው ዋናው አላማው እኔም ለኢትዮጵያ ወታደር ነኝ በሚል አሳሰብ እና አመለካከት የተቃኘ ሆኖ ሳለ እኔ ያለው ኢትዮጵያ አትፈርስም ነው። እኔ ያለው ኢትዮጵያ አትፈርስም፣ ከኢትዮጵያ የሚበልጥብኝ ነገር የለም፣ ሁሉም ነገር ከሀገር በታች ነው የሚል አሳሰብ እና አመለካከት የታጨቀበት ነው ማለት ነው። ይህንን ያደረጉት ደግሞ የአንድ ፓርቲ አባል አይደል፣ የብልጽግና ደጋፊዎች አሉ ዛሬ የወጡት፣ አጠቃላይ ህዝብ ነው የወጣው። ስለዚህ የተለያዩ ፓርቲዎች ደጋፊዎች እና ወዳጆች አሉበት፣ የአንድ እምነት ሰዎች አይደል የሚወጡበት፣ የተለያየ እምነት ተከታዮች ከተለያዩ የከተማችን አቅጣጫ ነው ተሞ የወጣው ማለት ነው። ሶ ፐርፐዙ ምንድን ነው? በቃ ኢትዮጵያ የተሸነፈች ስትመትል እንደማትሸነፍ ኢትዮጵያ ነጻነቷ እና ሉዓላዊነቷን የሚያስከብሩላት ትላንትና በታሪክ ብቻ ሳይሆን ትላንትና በታሪክ የምናነበው እውነት ብቻ ሳይሆን ዛሬም ህያውነቱን በልጆቻቸው ውስጥ ያሰረሱት የአባቶቻችን መንፈስ በእኛም ላይ አድሯል የሚል ትልቅ መልእክት ነው የሚያስተላልፉ። ልክ ነው። እንግዲህ በሰልፉ ላይ ከተያዙት መፈክሮች ውስጥ እኛም እንደተመለከት ነው ዓለም አቀፍ የመገናኛ ብዙሃን ኢትዮጵያን በተመለከተ እያሰራጩት ያለው ልቦለድና ከጋዜጠኝነት መርህ የሆነ ውጭ የሆነ ዘገባ እንዲያቆሙ መልእክትም የተላለፈበት ሰልፍ ነው እና በዚህ ላይ እርሶስ ምን ይላሉ? ያ እንግዲህ ምን እላለሁ፣ ህዝቡ ካለ ውጪ ልልምችለው ነገር የለኝም። ምክንያቱም ሲኤንኤን ከትላንት ወዲያ ያደረገውን ስንመለከት ዛሬም የዘገቡ አልመሰለኝም፣ በነገራችን ላይ የዛሬ ትዕይንተ ህዝቡን ማለት ነው። ስለዚህ ሆን ተብሎ አሻጥር እየተሰራ እንደሆነ ሆን ብሎ በሊቢያ ላይ በሶሪያ ላይ በተለያዩ በፈራረሱ ሀገራት ላይ አስቀድመው የሰሩትን የፕሮፓጋንዳ ዘመቻ እና የሚዲያ ዘመቻ በእኛም ሀገር እየነካኩንና እየሞካከሩን እንደሆነ ያስታውቃል። ነገር ግን የዛሬው ትዕይንተ ህዝብ የሚያሳየው ነገር ላይክ ለጥምቀት ያልሆነ ቀሚስ ሲበጣጠስ እንደሚባለው ለኢትዮጵያ ያልሆነ ህይወት፣ ለኢትዮጵያ ያልሆነ ድምጽ፣ ለኢትዮጵያ ያልሆነ ድጋፍ ምንም ትርጉም የለውም፣ ይበጣጠስ እያለ ነው ህዝቡ እያለ ያለው ማለት ነው። ስለሆነም ኢንተርናሽናል ሚዲያዎችን ማውገዝ አለብን፣ እውነቱን ማውጣት ደግሞ ይጠበቅብናል ማለት ነው። ሶ እነሱ ፐርፐዝ አላቸው፣ አላማ አላቸው። ከአላማቸው አንጻር የሚጋልቧቸውን እና ለመጋለብ የሚፈልጓቸውን አካላት በቀደዱላቸው ቦይ እንዲፈሱ ይፈልጋሉ። እንደ ሀገር እና እንደ ህዝብ ደግሞ በተቀደደልን ቦይ እንደማንፈስ ነው እያሳየን ያለ ነው። በተቀደደልን ቦይም ደግሞ መፍሰስ የለብንም ማለት ነው። ስለሆነም የታየው ትዕይንተ ህዝቡ ላይ የሚያወግዝ ነው ማለት ነው። እጆቻችሁን ከኢትዮጵያ ላይ አንሱ ብቻ ሳይሆን አትዋሹ፣ ምንም እንኳን ወገንተኝነት ቢኖራችሁም ማለት የአንድ የትግራይ ተወላጅ ህይወት ከአንድ የአማራ ተወላጅ ህይወት ወይም ከአፋር ወይም የትኛውም የከተማችን እና የሀገራችን አካባቢና ክልል የተወለደ ሰው አይበልጥም አያንስም። ነገር ግን ፌቨር እየተደረገ ያለው ወገንተኝነቱ በጣም ቪዚብል ነው፣ በጣም ግልጽ ነው። መሆን ከነበረበት ለሰው ልጅ ነው መሆን ያለበት። የማንም የሰው ልጅ ህይወት ከማንም አያንስም፣ የማንም የሰው ልጅ ህይወት ከማንም አይበልጥም ማለት ነው። እየሆነ ያለው ነገር ግን አይንን ያፈጠጠ
በሬ ወለድ ተረት ተረት ሲሆን ይሄንን ለመታገስ ሰው ዓለም ሆነ ያስፈልጋል። ሰው አዲስ አበባ ህዝብ ያደረገ ያለው ይሄንን ታገሰው ነገር አይደለም። የመጣችሁት አሁን ባለው ፓርቲ አይደለም፣ በዶክተር አብይ አይደለም እየተመጣ ያለው በዋነኛነት፣ ወይም በብልጽግና ፓርቲ አይደለም በዋነኛነት እየተመጣ ያለው። እየተመጣ ያለው በአገራችን ነው። አገራችንን አባቶቻችን ብዙ ዋጋ ከፍለው ነው ያስረከቡን። እሱ ብቻ አይደለም የመጣችሁት በህይወታችን ነው። የመጣችሁት በልጆቻችን ነገ ነው። የመጣችሁት በአጠቃላይ በሀገራችን ነው። ሶ በሀገራችን ጉዳይ ላይ ምንም የምንደራደርበት ነገር የለም። ዓለም መስማት ከፈለገ መስማት ነው ግጠኛ አይደለም። መስማት ከፈለገ ግን ውሸታችሁን ያረጋችሁ ያላችሁትን ሁሉ በአደባባይ ላይ እንገልጣለን እናጋልጣለን ብሎ ነው ያደረገው። አይ ቲንክ መንወሩ መወገዙ እነተን ማውጣቱ ከያንዳንዳችን ሀገራችንን እንወዳለን ከመነል ሰዎች የሚጠበቅ ነው። የተማረው በትምህርቱ ዓለም መማር የሚችል ሀገር ሲኖር ነው። ስለዚህ በአገሩ ላይ የሚሰራው ደባ እና አሻጥር ማጋለጥ አለበት ወቀቱን ተጠቅሞ ማለት ነው። ሶ ፕሮፌሰር ብትሆኚ ዶክተር ብትሆኚ ዋትሶኤቨር ያንቺ አካዳሚክ ፕሮሞሽን እና አካዳሚክ ሌቭል ወቀትሽ ለሀገርሽ ግን ማውጣት መቻል አለብሽ። ሱሱ ነው የሆነው ዛሬ በመስቀል አደባባይ። ልክ ነው እንግዲህ ኢትዮጵያን ከውስጥና ከውጭም በቅንጅት የተሰነዘረባት ጥቃትን በማክሸፍ የህልውናውን ዘመቻ በድልና ባጠረ ጊዜ ለማጠናቀቅ አጠቃላይ እንደው ከህብረተሰቡ ምን ይጠበቃል? ከህዝቡ ብዙ ነገር ነው የሚጠበቀው። እንደምታቂው ጀነራል ባጫ ባለፈውም ሲናገሩ እንደነበረው ጦርነቱ ህዝባዊ ነው፣ በህዝብ ላይ የተቃጣ ነገር ነው። ሶ አልቲሜትሊ የማናቀው ኃይል አይደለም እየተባለ ያለው ታላቂቷን ትግራይ መመስረት ነው። ታላቂቷን ትግራይ የምትመሰረተው ወይም ሀገረ ትግራይ የምትመጣው ግን ሀገረ ኢትዮጵያ ፈርሳ ነው። ሀገረ ኢትዮጵያ እንድትፈርስ ሲወል ድረስ እንገባለን እኔ የተባለው በግልጽ ማለት ነው። ሶ ህዝቡ እያለ ያለው እና ህዝቡ ማድረግ ያለበት ሀገረ ኢትዮጵያ እንድትፈርስ አልፈቅድም ነው። በንግግር አይደለም ይሄ ግን በተግባር የሚገለጥ ነገር ሲሆን ነው። ትግራይ ታሸንፋለች ነው የሚለው ማንን? ኢትዮጵያን። ስለዚህ ህዝቡ ማሰብ ያለበት ነገር ኢትዮጵያ አትሸነፍም ነው፣ ኢትዮጵያ ታሸንፋለች የሚል ሐሳብ ነው። ሐሳብ ብቻ ሳይሆን ድርጊት ያስፈልገዋል ማለት ነው። ሶ ከመዲናችን ነዋሪዎች በዋነኝነት ዛሬ በነበረው ትዕይንተ ህዝብ ላይ በሰላም ለመጠናቀቁ ትልቅ ዋስትና እና ትልቅ አስተዋጽኦ አድርጓል። ሶ ማመስገን ይገባኛል። የጸጥታ አካላት ይሄ ፕሮግራም ተጀምሮ እስከሚጠናቀቅ ለሰላም አስተዋጽኦ ያደረጉት የአንዳንዳቸው የሚመለከታቸውን አካላት ታንክ ዩ ማለትን ፈልጋለሁ። ሆኖም ግን ከተማችንን እያንዳንዳችን የመጠበቅ ግዴታ አለብን። የሆነ አካል እንዲጠብቅልን መጠበቅ አለብን ብዬ አላስብም። ከተማችንን ካልጠበቅን ህይወታችንን አንጠብቅም ማለት ነው። ቤታችንን ካልጠበቅን ሌላ ሰው ሊጠብቅልን አይችልም። ቤታችን ከተዘረፈ፣ ሌላችን ከተጎዳ ልጆቻችን፣ ሚስቶቻችን፣ ንብረቶቻችን፣ ብዙ ነገሮቻችን ይበላሻሉ። ሶ በጎረቤታችን የሚሆነውን ከፖሊስ ይልቅ የምናውቀው ጎረቤት ያለው ሰው ነው። ስለዚህ ጎረቤቱን መጠበቅ፣ ጎረቤቱን ማጋለጥ፣ ጎረቤቱን በንቃት መከታተል የሚጠበቅበት በዋነኝነት ጎረቤቱ ያለው አካል ነው ማለት ነው። ሶ መታወቂያ ሲጠየቅ መታወቂያ ማሳየት ለኮሌክቲቭ ደህንነታችን በጣም ስለሚያስፈልግ ነው። ለፍተሻ መተባበር ለጋራ ደህንነታችን በጣም አስፈላጊ ነው። ሶ መተባበር በጣም ያስፈልጋል ማለት ነው። ከተማችን የምንጠብቀው ሁላችንም ነን ለጋራ ደህንነት። እንደምታውቂው የሆነ ነገር ኮሽ ቢል ማንም ሊተኛ አይችልም ማለት እንቅልፍ ሊመጣ አይችልም ማለት ነው። ሶ ኮሽ ካለ በኋላ እንቅልፍ ከማጣት ኮሽ ከማለፍቱ በፊት እንቅልፍ ማጣት ይሻላል። ስለዚህ ወጣቶች ተደራጅተው አካባቢያቸውን በፈረቃ መጠበቅ አለባቸው፣ እያደረጉም ነው ያሉት። ይሄ ተጠናክሮ መቀጠል አለበት። ወጣቶች የመከላከያ ሰራዊትን እየተቀላቀሉ ነው ያሉት፣ ግን አይበቃም። ሶ ብዙዎች መቀላቀል መቻል አለባቸው፣ ምክንያቱም ብዙዎቻችን እንድንቆም ብዙዎች ወድቀዋል። ሶ ከኛ በኋላ ያሉት እንዲቀጥሉ እና እንዲቆሙ መውደቅ ካስፈለገን ሁላችንም መውደቅ አለብን ብዬ ነው የማስበው። ሶ ግንባራቸውን ለሰይፍ ለስለትና ለጥይት የሚሰጡ ወንድሞች አሉ። የእነሱ ህይወት ከኛ ህይወት አይበልጥም አያንስም። ስለሆነም የሚጠበቅብን ነገር ማድረግ አለብን ብዬ አስባለሁ። ድምፃዊ ከሆኑ ልክ እንደነ ቴዲ አፍሮ ያላቸው ማዋጣት አለባቸው ማለት ነው። አገር አንገቷ ዘቅዘቅ ያለ ሲመስል፣ ወገን አንገቱን ደፋ ያደረገ ሲመስል አንገትህን ቀና አርግ የሚል ሰው ያስፈልገዋል ማለት ነው። ኢትዮጵያ ኢትዮጵያ የምትዩ በደህና ጊዜ አይደለም። ኢትዮጵያ ኢትዮጵያ የምትዩ ነገር ሲመች ምናምን ምቹ ጊዜ ጠብቀሽ ምናምን መሆን የለበትም። ምቹ ጊዜ ማጠብቆ ማንም ምንም ሊያደርግ ይችላል። ምቹ ባልሆነ ጊዜ ግን አብረሽ ከወገንሽ ጋር መሰለፍ ያስፈልጋል። ለምን? የኢትዮጵያ ጥሪ ስለሆነ ኢትዮጵያ ምላሽ ያስፈልገዋል። ሶ አጠናክሮ መቀጠል አለበት። ገንዘብ ያለውን ገንዘብ በማዋጣት እንደሱ እንደሱ
አመሰግናለሁ። አዲስ አበባ ኮሙኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ በዚህ ሰዓት እዚህ ስቱዲያችን ተገኝተው ይሄን የመሰለ መልእክት ስላስተላለፉልን መልካም ምሽት። እኔም አመሰግናለሁ። መልካም ምሽት ነው።